እንደ ሀገር ሃይማኖቱን የሚያውቅ የሚረዳ የሚያከብር ትውልድ ማፍራት ትርፍ እንጂ ኪሳራ አይደለም። እንደኛ ትምህርት ሲናፍቁ በብዙ መከራ ውጣ ውረድስ እያሳለፉ ለሚማሩ አይነ ስውራን ይህ ትምህርት ቤት ተገንብቶ መስማትና ማየት ትልቅ ብስራት ነው። ሼካ ፋጡማ ይህን ትምህርት ቤት ስታስተምር ለአይነ ስውራን ሃይማኖታዊ እንደው ሁኔታቸው እንደሚከለከሉ ብታውቅ ምን አይነት ስሜት ይሰማት ይሁን ብያስ፣ 6 ወር እንኳን ባልሞላው ጊዜ ወደ ብርሃን ተቀይሯል። ምናልባት ተተርጉሞ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በእያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን በሼካ ፋጢማ አዳሪ የአይነ ስውራን ትምህርት ቤት ውስጥ ሙስሊም ተማሪዎች በሚያሳዝን ሁኔታ ሰላታቸውን እንዳይሰግዱ ተከልክለዋል። ያን በተመለከተ ከአንድ እንግዳ ጋር ልዩ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቅድሚያ ጥሪያችንን አክብረ እዚህ ድረስ ስለመጣ በሀሩን ሚዲያ ስም እጅግ አድርጌ አመሰግናለሁ። እኔም አክብራችሁ ስለጋበዛችሁ ከልብ አመሰግናለሁ። ስምህን አስተዋውቀንና የስራ ድርሻ ነው። ኢብራሂም ሰይድ ይባላለሁ። አብደላይም ወቅት የቁርአን ማህበር መስራች እና አሁን ደግሞ የትምህርት ቤቱ ኃላፊ ነኝ። ያው እንግዲህ በሙያ ደግሞ መምህር። በጣም የሚያሳዝን ሰሞኑን የተሰማ ዜና አለና በሼካ ፋጢማ በተባበሩት አረብ ኤሚሬት በርካታ ስራዎችን በሰራች በሼካ ፋጢማ የተገነባ በቀዳማዊት እመቤት ዝናሽ ታያቸው አስተባባሪነት የተገነባ ትምህርት ቤት አለና በሱ ትምህርት ቤት የገቡ ሙስሊም ተማሪዎች ሰላት እንዳይሰግዱ ተከልክለዋል እና ያን ነገር እንዴት አገኘኸው? እንዴት ሰማኸው? አመሰግናለሁ። በመጀመሪያ ግን እንደዚህ አይነት ነገሮች ከአሳዛኝነትም በላይ አስደንጋጭም ጭምር ነው። እንደ ሀገር ሃይማኖቱን የሚያውቅ የሚረዳ የሚያከብር ትውልድ ማፍራት ትርፍ እንጂ ኪሳራ የለውም። ያው ወደ ዋናው ጉዳይ ስንመጣ የሼካ ፋጢማ ቢንቱ ሙባረክ ትምህርት ቤት መሰራቱ መገንባቱ እንደኛ በተለይም ለአይነ ስውራን ትልቅ ፋይዳ ያለው ነው። እንደኛ ትምህርት ሲናፍቁ በብዙ መከራ ውጣ ውረድስ እያሳለፉ ለሚማሩ አይነ ስውራን ይህ ትምህርት ቤት ተገንብቶ መስማትና ማየት ትልቅ ብስራት ነው። ግን ሁሌም ቢሆን እንደዚህ አይነት ተቋማቶች በተገነቡ ጊዜ ይዘው የሚመጡት ጥቅምና ጉዳት መመዛዘን መለካት መቻል አለበት። ይህም አብሮ ይዞ የመጣው ነገር በጣም የሚያስደነግጥም የሚያሳዝንም ነው። እኔ ይህንን ጉዳይ የሰማሁት እንግዲህ ከዚህ በፊት በሚሽነሪ ውስጥ ያሳለፉ ከዛም ደግሞ ወደ ሃይማኖታቸው እንዲመለሱ ሃይማኖታቸውን እንዲያውቁ በድርጅታችን አማካኝነት ቁርአንን የቀሩ ሶላታቸውን አስተካክለው መስገድ የጀመሩ እና የተወሰነ ተርቢያ ያላቸው ልጆች ወደዚህ ተቋም ውስጥ የትምህርት ቤቱን የተቋሙን መስፈርት አሟልተው መግባት እንደጀመሩ ነው ለእኛ የደወሉልን። በግቢ ውስጥ ሶላት መስገድ እንደማይችሉ ሶላት መስገጃ ብቻ መስገድ ብቻ ሳይሆን ይዘው የሚገቡትን መስገጃ ጭምር እንደሚቀሙና እንደውም አንዳንድ ቦታ ላይ ሴቶች ሶላት እየሰገዱ ባሉበት ሶላታቸው እንደጨረሱ መስገጃቸውን ጭምር እየተደበቁ እንደሚወስዱባቸው እንደሚቀሟቸው ጭምር መረጃው ደረሰን። ይህን ስንሰማ በጣም ነው ያዘን ነውም የደነገጥ ነውም እንደ ህዝብም እንደ ግልም በጣም ነው ያፈርኩት። ተማሪዎቹ ጋር ቀደምም እየነገርከኝ ነበር አውርታቸው ነበር እና የሰላት መከልከሉ ስሜት እንደ ኖርማልም ሰው ስናየው በጣም ያንገበግብ ነገር ነው። በተለይ እንደዚህ አይነ ስውራን ተማሪዎች ሰላታቸውን በአግባቡ መስገድ መቅራት ያለባቸው ብዙ ወደ አላህ የሚጠጉ ሰዎች ናቸው እና ስታወራቸው ምን አይነት ስሜት አድሮባቸው ነበር? በጣም ነው የሚገርመው የሚያሳዝነው። ምክንያቱም እነዚህ ልጆች ሶላትን ለመስገድ ቁርአንን ለማወቅ ከአላህ ጋር ለመገናኘት ብዙ ደክመዋል። እነዚህ ልጆች ትንሽ ጭላንጭል አግኝተው ከአላህ ጋር እየተገናኙ ቁርአን እየቀሩ ነው ያሉት ባልክበት እንደዚህ አይነት ችግር ሲገጥማቸው እንደዚህ አይነት መከራ ገጥሟቸው ስሰማ እንደ ሰው በዚህ ችግርም ላይ እንዳለፈ ሰው በጣም ይሰማል። ከልጆቹ ጋር ደግሞ ኮሚኒኬት በምናደርግበት ጊዜ የተቋሙን አመራሮች እንኳን እያለቀሱ እንደሚለምኗቸው ለእኛም በየጊዜው እባካችሁ ድምፃችንን አሰሙልን፣ ለሚመለከተው አካል አሳውቅልን እያሉ በየጊዜ ለቅሶ ነበርና የሚያሰሙን
እደነግጣለሁ። እኔ እነሱ ስልካውን ሲደወል እደነግጣለሁ። ምን አይነት ተስፋ ነው ይዤ የምላሽ መሰጣቸው? ምንስ ነው የሚባሉት? ምክንያቱም ሰው የተከለከለው ሶላት ነው። እንደዚህ ቀላል ነገር አይደለም የተከለከሉት። እነዚህ ልጆች ትናንት የነበሩበትን ባክግራውንድ በደንብ አድርጌ አውቀዋለሁ። ወደዛ እንኳን ቢመለሱ ይህንን ሶላት ቢያቆሙ ነገ ምን ሊሆኑ እንደሚችሉ ያው በቀላሉ መገመት ይቻላል። ከዛ አንጻር እየሆነ ያለው ነገር ያስፈራል እና በጣም ነው የሚሰቀው። እነሱ ጋር ውይይት ስታደርግ በስልክ ኮሚኒኬት ስናደርጋቸው የሚያነሱት ሀሳቦች ለእኛ የሚቆምልን ሰው የለም ወይ፣ ስለእኛ የሚጠይቅልን ሰው የለም ወይ የሚል ሀሳብ ነው እና የሚያነሱት። እንደዚህ አይነት ሲቃ ድምፆቹን ነው የምንሰማው። ከተባበሩት አረብ ኤሚሬት በሼካ ፋጢማ ቢንት ሙባረክ የተገነባ ትምህርት ቤት መሆኑ ይታወቃል። አዳሪ ትምህርት ቤት ነው። አይነ ስውራንን በማነጽ ለአራት ዓመታት ከቆዩ በኋላ በአካዳሚክም ትምህርታቸው ከፍ ያለ ውጤት እንዲያገኙ ታስቦ የተሰራ ትምህርት ቤት ነው። ሊያውም ሙስሊም በሆነ አመራር የተሰራ ትምህርት ቤት ነው። ሙስሊም የተሰራበት ትምህርት ቤት ዛሬ እንደ አጋጣሚ ሆኖ ቦታው ላይ በመገኘት ቆይታ አድርገህ ነበር እና የሼካ ፋጢማ ትምህርት ቤት ስም ሁላ ተቀይሯል እና ይህን ነገር እንትን ስታስተውለው ምን አይነት ስሜት አደረብህ? ግርምት ነው የጫረብኝ። ምክንያቱም ሼካ ፋጢማ ይህን ትምህርት ቤት ስታስተምር ለአይነ ስውራን ብሎም ደግሞ ለእነዚህ አካላት ሃይማኖታዊ እንደው ሁኔታቸው እንደሚከለከሉ ብታውቅ ምን አይነት ስሜት ይሰማት ይሁን ብዬ አሰብኩ። ሁለተኛ ይህን ትምህርት ቤት ለእኛ እኮ ታሪክ ነው። ይህ ትምህርት ቤት ለእሷ ስም ሲወሳ ሲታወስ ቢኖር እንደ ሀገርም እኔ ያለው እንደው ትልቅ ፋይዳ ነው ብዬ ነው የማስበው። ግን ዛሬ ሶስት ወር አራት ወር ስድስት ወር እንኳን ባልሞላው ጊዜ ወደ ብርሃን ተቀይሯል። ምናልባት ተተርጉሞ ይሁን እንግዲህ ይህን አላውቅም። ብቻ እኔ እንደው ምን አይነት ሁኔታ ታስቦ እንደሆነ ምናልባት ይህን ያደረጉት አካላቶች ቢያስረዱ ይበልጥ ቀላል ይሆናል እና ግን እኔ በጣም ነው የተገረምኩት የተደነኩትም እና ይገርማል። ይህን ጉዳይ ከመከታተል አንጻር ከአዲስ አበባ መጅሊስም ዛሬ ክፍለ ከተማ መጅሊስም አብሮ ተሄዶ ነበር። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቅድሚያ ለቃለ መጠይቃችን ፍቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ። ስምህን አስተዋውቀንና የስራ ድርሻህን ንገረንና ወደ ጥያቄዎቻችን እንገባለን። ስሜ ኢብራሂም ከድር ሐሰን እባላለሁ። የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ምክትል ስራ አስፈጻሚ። ሰሞኑን በእናንተ ክፍለ ከተማ ሼካ ፋጢማ ቢንት ሙባረክ አይነ ስውራን አዳሪ ትምህርት ቤት ሙስሊም ተማሪዎች ሰላት መከልከልን አስመልክቶ በጉዳዩ ዙሪያ እንደሄዳችሁ ኢንፎርሜሽን ደርሶን ነበርና እስኪ ከመጀመሪያው ከሰማችሁ ቀን ጀምሮ ምን አይነት እንቅስቃሴ ያደረጋችሁ እንደ ክፍለ ከተማ መጅሊስ? እሺ፣ እንደኛ እንደ አቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ምክር ቤት ያው የሼካ ፋጢማ አይነ ስውራን ትምህርት ቤት የሚገኘው ያው በእኛ ክፍለ ከተማ ወረዳ 8 ክልል ውስጥ ነው የሚገኘው። ይህንን ሰላት መከልከላቸውን በተለያዩ የሚዲያ ድረ ገጾች ላይ እንደሰማንና እንደዚሁም ደግሞ በተለያዩ ሰዎች ያው በተደወለልን አማካኝነት ለማጣራት ያው ወደ ስፍራው ሄደን ነበረ። የፊታችን ቅዳሜ ማለት ነው። በዛ በቦታው ተገኝተንም ያው የሚመለከታቸውን የትምህርት ቤቱ ኃላፊዎች ለማናገር ወደ ቅጥር ግቢው በሄድንበት ሰዓት ያው ከጥበቃ ጀምሮ የነበረው እንትን ትንሽ ከበድ ይል ነበር። ያ ምንድን ነው ያው ለማስገባት ፈቃደኛ አልነበሩም። መቼ ዕለት ነበር ይሄኛው? የፊታችን ቅዳሜ ማለት ነው። የፊታችን ቅዳሜ እዛው ቦታው ገብተን ለማናገር ያው ከጥበቃዎች ጀምሮ ያው ያለፈው ቅዳሜ ማለት ነው። አዎ ያለፈው ቅዳሜ ማለት ነው። ፈቃደኛ አልነበሩም። ግን ያው ባደረግነው ከክፍለ ከተማ እስልምና ጉዳዮች ምክር ቤት አመራሮች ነኝ ብለን ያው መታወቂያ አሳይተን ለመግባት ችለናል። ያው እንገባም የትምህርት ቤቱ ርዕሰ መምህር ትንሽ የምትባለው ምክትል ማለት ነው። እሷ ቢሮ ሄድን ቢሮ ውስጥ ከገባን በኋላ ልታናገረን ያው ፈቃደኛ ነበረች። ቁጭ ካልን በኋላ ኬት እንደመጣን ያው ስማችንን አስተዋውቀን መታወቂያ ስናሳያት ለማናገር ፈቃደኛ እንዳልሆነች እና ስብሰባ ላይ ስለሆነች የተወሰነ ደቂቃ እንድንጠብቃት ያው ከቢሮ ውጭ ላይ እንድጠብቅ አደረገችን። ለ30 ደቂቃ ያህል ውጭ ላይ ፀሐይ ላይ ቁጭ ካረገችን በኋላ ተመልሳ መታ ያው ፍቃደኛ እንዳልሆነች እና አሁን ተማሪዎችም ያው ልንመግብ ስለሆነ ለሌላ ቀን እንድትመጡ ብላን ነበረ። ነገር ግን እኛም ደግሞ
አይ ሌላ ቀን መምጣት አንችልም፣ እዚህ ግቢ ውስጥ እየተፈጠረ ያለ አንድ ጉዳይ አለ፣ ስለዛ ጉዳይ ያው ኢንፎርሜሽን ያስፈልገናል። ይህንንም ደግሞ ያው መዋቅራችንን ጠብቀን እንደ ክፍለ ከተማ ኃላፊነታችን ያው መወጣት ስላለብን ልታሳውቂን ይገባል ስንላት፣ ምን ነበር ስትለን፣ ያው እዚህ ግቢ ያሉ ተማሪዎች ሰላት እየተከለከሉ እንደሆነ እና ወደ ግቢም ሲገቡ ከበር ላይ ፍተሻ ተደርጎ መስገጃቸው እንደሚቀማ የተለያዩ ኢንፎርሜሽኖች እየሰማን ነው፣ እንደዚሁም በድረ ገጾችም እያየን ነው ስንላት፣ ነው እኛ በጭራሽ እንደዛ አላደረግንም አልከለከልንም አለች። ለመከልከላቸው ደግሞ የተለያዩ ኢንፎርሜሽኖች አሉን አሏት። አይ በጭራሽ እኛ አልከለከልንም አለች። ላለመከለከላቸው ደግሞ ያው ተማሪዎቹንም ያው መጠየቅ ይቻላል፣ የተማሪዎች መረጃ አለን የድምፅም የተለያዩ ስንላት፣ ነው እኛ አልከለከልንም በቃ። ስለዚህ ዛሬ ቢዚ ስለሆንኩ ማክሰኞ ዕለት ቀጠሮ ሊያዙላችሁ እና ከኔ በላይ ያሉ አመራሮችም ስላሉ ከእነሱ ጋር በጋራ እናወራለን ብላ ለማክሰኞ ቀጠረችም ማለት ነው። እዛን ማክሰኞ ደግሞ በትናንትና ዕለት ማለት ነው ሰባት ከሚመለከታቸው አካላቶች ከክፍለ ከተማ አመራሮች በዛ ብለን እንደዚሁ አብደላ ኢብኑ መክቱም ከሆኑት ኡስታዝ ኢብራሂም ጋር በመሆን በቦታው ተገኝተን ነበረ። ያው ሰዓታችንን ጠብቀን ቦታው ላይ ስንሄድ ያው እንደዛው እንደ ቀዳሚው ነው የገጠመን በር ላይ ማለት ነው። አትገቡም ኃላፊዎቹ ወጥተዋል ነው። አይ እኛ ዛሬ ቀጠሮ አለን ስንል ያው በዕለቱ ቅዳሜ ዕለት የነበረች አንድ ጥበቃ ስለምታቀኝ አዎ ዛሬ ቀጠሮ እንዳላችሁ አውቃለሁ፣ ግን ኃላፊዋ ወጥታለች፣ ዋና ኃላፊም አሁን ተከታትለው ሊወጡት ነው፣ እኛ ቀጠሮ ይዘናል፣ ስለዚህ ይደውላቸው ስንል ያው ጥበቃዎች በትላንትና ዕለት የነበረው ምክትል ርዕሰ መምህሩን አቶ አባይነን አስጠሩልን። ከዛ በኋላ መኪናችንን ዘን ግቢ ገባን። ግቢ ከገባን በኋላ ያው ዛሬ ቀጠሮ አለን ስንል ምንም አላውቅም አለ። አይ ነው ቅዳሜ ዕለት ምክትል ርዕሰ መምህሯ ሴቷ አይናለም ቀጠሮ ቀጥራን ስለነበረ ዛሬ ውይይት አለን ስንለው ነው በጭራሽ እኔ አልሰማሁም አለ። ደውልናት አልነው፣ ያው ስልኳን ሊሰጠንም ፈቃደኛ አልነበረም። ሲደውልላት ለዋናው ርዕሰ መምህር ለአቶ ተፈሪ አሳውቄያለሁ አለች። ለእሱም ሲደወልለት ነው እኔ አልሰማውም፣ ስለዚህ እኔ ወደ ትምህርት ቢሮ አዲስ አበባ ትምህርት ቢሮ ሄጃለሁ አለው። እሺ ይሄ የሚመለከተው ማን ነው? አንተ ምክትል ርዕሰ መምህር ስለሆንክ ግቢ ውስጥ ያለውን ነገር አንተ የሚመለከታል፣ ልታወያየን ይገባል፣ ጉዳያችንን ልትሰማን ይገባል ስንለው ነው እኔ ምንም ነገር ማወያየት አልችልም፣ ምንም አይነት ኢንፎርሜሽን መስጠት አልችልም። እንደዚህ አይነት ኢንፎርሜሽን የሚሰጠው የግቢው ራሱን የቻለ የህዝብ ግንኙነት አለው። እሺ ያን የህዝብ ግንኙነት አገናኘን ስንለው ያም ፍቃደኛ አይደለም። ያው በበላይነት ግቢው የሚመራው ያው ርዕሰ መምህር የሆነው ዋናው ተፈሪ ነው። እሱ ደግሞ ትምህርት ቢሮ ስለሄደ እኔ ምንም ኢንፎርሜሽን መስጠት አልችልም በሚል ያው ሊያስተናግደን ፈቃደኛ አልሆንም ማለት ነው። ትምህርት ቤቱ ላይ ትላንትም እንደ ሀሩን ሚዲያ ኢንፎርሜሽኖችን ሰምተን ነበር እና ስም የመቀየሩን ጉዳይ እንዴት አገኛችሁት? እንደ ክፍለ ከተማ መጅሊስስ ምን አይነት ስሜት አደረባችሁ? ስም የመቀየሩን ጉዳይ ስም የመቀየሩ ነገር በጣም የሚያጅብ እና በጣም የሚያስገርም ነገር ነው። ምናልባት ትላንት እንዳያችሁት ቅዳሜም እንዳየ ነው በር ላይ የሚለው ሬክላሙ የሚለው ሌላ ነው። ውስጥ ላይ ደግሞ የተለያዩ ባነሮች ላይ የተለጠፈው ያው ተስፋ ብርሃን የሚል ነው። ይህ ደግሞ በአንድ ተቋም ላይ ያው እንደ አሰራርም ሁለት አይነት ስያሜዎች ሊኖሩ አይችሉም። ይሄ የሚያሳየው ለወደፊት ሙሉ ለሙሉ ውጭ ላይ ያለው ታፔላ ስም ውስጥ ላይ እንዳለው አንድ አይነት ተስፋ ብርሃን ወደሚል ሊቀየር እንደሚችል ነው። ይህ ታዲያ ምንድን ነው? ግቢ ውስጥ ላሉ ሙስሊም ተማሪዎች ለወደፊት ትልቅ የሆነ ተጽዕኖ እምነታቸው ላይ ሊያሳድር እንደሚችል ሁላ ውስጣችን ላይ ፍርሃት አለ፣ እንደኛ ማለት ነው። ስለዚህ እዚህ ላይ ደግሞ ትኩረት ሰጥተን በደንብ ልንሰራ እንፈልጋለን። እንደ ክፍለ ከተማ እስልምና ጉዳዮች ምክር ቤት ከአዲስ አበባ እስልምና ጉዳዮች ምክር ቤት ጋር በጋራ በመሆን አዲስ አበባ እስልምና ጉዳዮች ምክር ቤትም ከፌዴራል ጠቅላይ ምክር ቤቱ ጋር በጋራ በመሆን ያው የተለያዩ ስራዎችን ለመስራት ያው ጥረት እያደረግን ነው። እናንተ ይህን ጉዳይ እንደ ምንም አይነት ምላሽ እንዳልተሰጣችሁ እንደ ክፍለ ከተማ መጅሊስ ለአዲስ አበባ መጅሊስ አቅርባችኋል? ምን አይነት ምላሽ ተሰጣችሁ? ያው ጉዳዩን ይህን በተመለከተ ያው እኛ መጀመሪያም ይህ ጩኸት ሲበረታ ያው ከአዲስ አበባ መጅሊስ ጋር ሳንነጋገር ነው በራሳችን ያው በራሳችን ክፍለ ከተማና በራሳችን ወረዳ ስር ስላለ ቅድሚያ እዛ ቦታ ላይ ሄደን ኢንፎርሜሽኑን ለማጣራት የሞከር ነው። በዛውም ልክም እኛ ፕሮሰስ እንዳደረግን አዲስ አበባ መጅሊስም ይህን ጉዳይ በተመለከተ ያው
ለእኛ ደውሎ እንድናጣራ እና በቀጣይ ደግሞ ከእናንተ በላይ ከሆነ በእኛ በኩል እንሄዳለን የሚለውን ነገር ያው ተነጋግረንበታል። ነገር ግን ትላንት ይሄ ጉዳይ ካለቀ በኋላ ለአዲስ አበባ መጅሊስ አሳውቀናል። በዛሬው ዕለትም ደግሞ አዲስ አበባ መጅሊስ እስካሁን የገጠማችሁን ተግዳሮት ከመጀመሪያ እስከ መጨረሻ ያለውን ያው በደብዳቤ አሳውቁም ብሏል። እኛ ደግሞ ያው ነገ ኢንሻአላህ በደብዳቤ ለአዲስ አበባ መጅሊስ እናሳውቃለን፣ ግልባጭ ደግሞ ለፌዴራል እናሳውቃለን ማለት ነው የደረስንበትን ሂደት። እሺ፣ ያው በበላይነትም ያው ምንድነው ትምህርት ቤቱን የሚመራው የአቃቂ ቃሊቲ ክፍለ ከተማ ትምህርት ቢሮ ሳይሆን የአዲስ አበባ ትምህርት ቢሮ በነ ዶክተር ዘላለም አማካኝነት ነው ተጠሪነቱ ማለት ነው። ስለዚህ እኛ በአቻችን ያለውን ነገር እንደ ክፍለ ከተማ ያው ጨርሰናል። ከዚህ በኋላ ያለው ደግሞ ስቴፕ የአዲስ አበባ ይሆናል ማለት ነው። የአቃቂ ቃሊቲ ክፍለ ከተማ ምክትል ስራ አስፈጻሚ፣ ለሰጠህኝ ማብራሪያ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ሽኩራን። መልስ የተሰጠበት ሁኔታ አዲስ አበባ ትምህርት ቢሮ እንደሚመለከተው ነው እና ከአዲስ አበባ መጅሊስም ከፌዴራል መጅሊስም ምን ይጠበቃል? እንግዲህ በመጀመሪያ የአቃቂ ቃሊቲ መጅሊስ አመራሮች ይህን ጥረት መጀመራቸው ይበል የሚያስብል እና ተስፋ የሚሰጥ ነው። የተሰጠው ምላሽ ያው እንዳየነው ቢሆንም ምንም አይነት ምላሽ ይሁንም ግን የተደረገው ጥረት ይበል የሚያስብል ጅምሩ ጥሩ ነው። እኔ ግን እንደው በደንብ ትኩረት እንዲሰጥልኝ የሚፈልገው ለአዲስ አበባ እስልምና ጉዳዮች ምክር ቤት፣ ለኢትዮጵያ እስልምና ጉዳዮች ምክር ቤት፣ ለታዋቂ ግለሰቦች፣ ኡስታዞችና መሻይኮች፣ በአጠቃላይ ለኢትዮጵያ ሕዝብና ለመንግስት ይህ ጉዳይ የሙስሊሞች ብቻ አይደለም። ይህ ጉዳይ የሁላችንም የኢትዮጵያውያን ጭምር ነው። ሃይማኖትን የሚያከብር ሃይማኖትን የሚያውቅ ትውልድ ማፍራት ትርፍ እንጂ ኪሳራ የለውም። በዛ ልክ ሊታሰብበት ይገባል። በልዩነት ግን የእኛ ተቋማት የአዲስ አበባ ጉዳይ ምክር ቤት፣ የኢትዮጵያ እስልምና ጉዳዮች ምክር ቤት በግልም አንዳንድ ሰዎችን ኮሚኒኬት አድርገናቸዋል። እንደ ተቋምም ለአዲስ አበባ እስልምና ጉዳዮች ምክር ቤት ደብዳቤ ጽፈናል። ይህ የእነዚህ ልጆች ጉዳይ የእነዚህ ማህበረሰብ ክፍሎች ከሁሉም ዜጋ በተሻለ ትኩረት ሊሰጣቸው ይገባል። ከሁሉም በተለየ እኛ እኮ እስከዛሬ ድረስ እንደምታስታውሰው ትምህርት ቤት ውስጥ ቀን ለሚውሉ ተማሪዎች ሶላት መስገድ ተከለከሉ ብለን ብዙ እንላለን። ግን እነዚህ ልጆች እኮ 4 ዓመት ነው እዛ የሚያሳልፉት። ሶላት መስገድ አለ፣ ጁማ ይመጣል፣ ረመዳን መጾም አለ፣ ሌሎችም አጠቃላይ ሁኔታቸው የሚሰራበት ጊዜ ነው 4 ዓመት። ስለዚህ ለእነዚህ ዜጎች ደግሞ ከየትኛውም የማህበረሰብ ክፍል በላይ እነዚህ ተቋማት፣ ታዋቂ ግለሰቦች፣ በሙስሊም በህዝበ ሙስሊሙ የሚመረጡ ተቋማት ትኩረት ሰጥተው ሊሰሩ ይገባል። ምን ሁኔታ ላይ እንዳሉ እየተከታተሉ ቅኝት ሊያደርሱ፣ እንደዚህ አይነትን ጩኸት ቆም ብሎ ሊያዳምጡ ይገባል። ካልሆነ ግን ከሰውም አልፎ አላህም ሊጠይቀን እንደሚችል ማስተዋል ማሰብ ያስፈልጋል። ይህም ማሳሰብ እፈልጋለሁ። ይድረስ ይህን እየሰማችሁ ላላችሁ ሁሉ እንደው ኔትወርኩ ላላችሁ ለሚደርሳችሁ ይህንን ጉዳይ ችላ ካላችሁት የምር የምትጸጸቱበት ራሳችሁ ናችሁና አደራ እንፈልጋለሁ። ውስጥ ላሉ ተማሪዎችስ በዚህ ሰዓት ቅስማቸው ይሰበራል እና አብሽሩ የምታስተላልፈው መልእክት ካለ እድል ልስጥ። እንግዲህ ውስጥ ላሉት ተማሪዎች እህቶቼ፣ ወንድሞቼ፣ እኔ እንደ ዛሬ እንደናንተ ባይሆንም በመንግስት ተቋም በመንግስት የሚመራ ባይሆንም በሚሽነሪዎች ተቋም ውስጥ አልፌያለሁ። እንደዚህ አይነት ሁኔታዎችን ስሜቶችን በደንብ አውቃቸዋለሁ። እውነትም የሶላትን የጾምን ጣምና በደንብ አድርገን ለማጣጠም በምንችልበት በዚህ በልጅነት እድሜያችን ስንነፈቅ ቆይተናል። ያ ስሜት ያ ህመም ይገባኛል። ግን ይህን ስቃይ ወደ አላህ በመናገር ወደ አላህ እጃችሁን አስታችሁ ዱዓ በማድረግ አላህን በመለመን በመጽናት ጭምር ማለፍ የምትችሉት ጉዳይ ነው እና ለአላህ ለጌታችሁ ቅርብ ለሆነው ከማንምና ከምንም በላይ ነገሮችን መፈጸም ለሚችለው ለሱ ሁሉንም ብሶታችሁን ትነግሩታላችሁ። ለሱ እንድትነግሩት ለሱ ሁሉ አላህ እንድለምኑት አደራላለሁ። በመቀጠል ግን ጽኑ፣ በርቱ። በየቀኑ የሚሆነውን ሁኔታ ያው ሰላታችሁ እንዳይ ቱደይ አከናውኑ። እስከየትኛውም ቻሌንጅ እስከገጠማችሁ ድረስ ከምታደርጉት ነገር እንዳትቆጠቡ። በትምህርታችሁም ላይ በርቱ። ኢንሻአላህ ይሄ ችግር ይፈታል፣ ታልፉታላችሁ። ለዚህ ለኢትዮጵያ ብቻ አይደለም ለዓለምም ተምሳሌት የሚያስችል እውቀትን ይዛችሁ ወጥታችሁ ነገም ለነዚህ ለእናንተን መሰል ነገ ለሚመጡ አይነት ስውራኖችም ብርሃን እንደምትሆኑ ተስፋ አደርጋለሁ። አላህ ይጠብቃችሁ፣ አላህ መፍትሄውን ቅርብ ያደርግላችሁ ነው የምለው። ወደኋላ ለመለስና ይብሮ ውሎን እየቃኘን ነበርና
ስለ ስሙ ብቻ ነው ያነሳ ነው ውስጥ ከነበሩ አካላት ምን አይነት ብላሽ ተሰጠ ጉዳዩ ላይ የነበሩ አካላት ምን ይዛ ለዛሬ ቀጠሮ ነበርና ምን አይነት ምላሽ ተሰጠ እንግዲህ ምላሹ አንድ ምክትል ርዕሰ መምህር የጥበቃ አክል እንኳን ነገሮችን ማብራራት የማይችሉበት በጣም ለነገሮች በፍርሃት እንደሚንቀሳቀሱ በራስ መተማመን እንደሌላቸው ስላለው ነገር እንኳን በደም ገልጾ ለማብራራት በጣም የሚቸገሩ እነሱ ሁኔታዎች ነው። ከዛ አልፎ ደግሞ ሪስፔክት የሚባለው ክብር የሚባለው የሰው ልጅ ምንነት የሰው ልጅ ሁኔታ እሱን ያላገናዘበ ትንሹም ትልቁም ሁሉም ሰው የሚያባጥጡ ሁሉንም ሰው የሚያናግሩበት ሁኔታ በጣም የሚያስገርም ነው። ምናልባት በዚሁ እንደው ለትምህርት ቤቱም የሚሰጠው ምክር ይህ ትምህርት ቤት በአይነ ስውራኖች ላይ የሚሰራ ነው። ይህ ትምህርት ቤት በሰው አእምሮ ላይ ኢንቨስት የሚያደርግ ነው። ስለሆነም ስለ አይነ ስውራን ጠንቅቆ የሚያውቅ የሚረዳ ለውጥ ሊያመጣ የሚችል ተቋም እንዲሆን ከተፈለገ ይሄ ሰውን ማክበር ሪስፔክት በእነሱ ጉዳይ ላይ በደንብ የሚገነዘብ ባለሙያ ቢኖር የተሻለ ሐሳቡንም አላማውንም ከግብ ማድረስ ይቻላልና ይሄንንም እንደማሳ ተፈልጋለሁ። ያው ያየነው ጉዳይ እኔ ብዙ ጠብቄ ነው የሄድኩት። ተቋሙ ትልቅ ፕሮሞት ተደርጓል። እዛ ውስጥ የሚገኘው የሰዎች እንክብካቤ በጣም የተሻለ ነገር ይኖራል ብዬ ነበርና ግን በጣም የሚያስገርም ሁኔታ ነው ያለው። እነዚህ ነገሮች ከጅምራቸው እንደዚህ መሆኑ የተቋሙን ሁኔታ አስጊ ያደርጋልና ብታስቡበት ብትመረምሩት ብታዩት ነው ምለው። ይሄን ነው በዚህ ላይ ያለኝ ምልከታ። እሺ ኡስታዝ ኢብራሂም ሰይድ እዚህ ድረስ ስቱዲዮአችን መጣ ለነበረ ቆይታ እጅግ አድርጌ አመሰግናለሁ። እኔም ሃሮን ሚዲያን ከልብ አድርጌ አመሰግናለሁ። እንግዲህ ለነዚህ ለተበደሉ ለተገፉ እንባቸውን ለማበስ ያደረጋችሁላለሁ ጥረት በርቱ። ነገ ህዝብ ሙስሊሙ እንደዚህ አይነት ችግሮች የሚፈቱት በሚዲያ እንደዚህ አይነት በሚደረጉ ጥረቶች በደብር ነውና ሁሉም አቅሙ በፈቀደው ልክ ድምጽ ይሆናቸው ነው ማለት። አመሰግናለሁ። እኔም በጣም አመሰግናለሁ። ውድና የተከበራችሁ የሃሩን ሚዲያ ተከታታዮች ለሼካ ፋጢማ ቢንት ሙባረክ የአይነ ስውራን አዳሪ ትምህርት ቤት ጉዳይ ሙስሊም ተማሪዎች ሰላታቸውን መከልከል በተመለከተ ከአብደላ ኢብኑ ኡሚ መክቱም ረሰ መምር ከሆነው ከኡስታዝ ኢብራሂም ሰይድ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ሙስሊም ተማሪዎች እንደተከታተላችሁት በጉዳዩ ላይ ብዙ በደሎች እየደረሰባቸው እንደሆነ በትምህርት ቤቱ ላይ ከብዙ ድምጾችን መስማት ችለናል። አሁንም እናሳስበው ነገር የሚመለከተው አካል አሁንም ለጉዳዩ ትኩረት በመስጠት አፋጣኝ መፍትሄ እንዲሰጣቸው ለመጠየቅ እንወዳለን። ዝግጅታችንን አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።